ምናልባትም ሰላማዊ ሰልፍ እስከ መውጣት ድረስ ህገ መንግስታዊ መፍታችን እናስከብራለን ማለት ነው። አሁን እየተደረገ ያለው ባለስልጣናት እምነታቸውን መሰረት በማድረግ የወንጌል አማኝ የሚባለውን ተቋም ቤተ ክርስቲያን ከስር ከመሰረቱ ማጥፋት ነው። አንድ ከንቲባ ተነስቶ የሆነ ቦታ ስለቀማ የሚዳፈን ወንጌልም የለም፣ የሚጠፋ ወንጌልም የለም። የተከበራችሁ በሀገር ውስጥና በመላው ዓለም የምትገኙ የወንጌል አማኝ እምነት ተከታዮች የጌታ ጸጋና ሰላም ባላችሁበት ለሁላችሁም። የዛሬው መግለጫችን በቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ላይ በቢሾፍቱ ከተማ አስተዳደር የደረሰ ያለውን የህገ መንግስታዊ በደል የሚመለከት ይሆናል። እንደሚከተለው ጽፎ ቀርቧል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የካውንስሉ መስራች አባልና ከ12 ሚሊዮን በላይ የሚሆን ምዕመን ያላት በሀገራችን ኢትዮጵያ ከ96 ዓመት በላይ መንፈሳዊና ሁለንተናዊ የልማት ስራዎችን ስትሰራ የቆየች ቤተ እምነት መሆኗ ይታወቃል። ቤተ ክርስቲያኒቱ ለምታከናውናቸው የልማት ስራዎች ይረዳ ዘንድ በመላ አገሪቱ በሁሉም ክልሎች በህጋዊ መንገድ ማዕከላትን እያለማች የምትገኝ ሲሆን ከእነዚሁ መካከል አንዱ በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሪፍቱ ማዕከል መሆኑን ግልጽ ነው። የኩሪፍቱ ማዕከል በህጋዊ መንገድ ለቃለ ሕይወት ቤተ ክርስቲያን የተሰጠ ሰነድ ያለው ይዞታ ሲሆን የከተማ አስተዳደሩ ከቤተ ክርስቲያኒቱ ይዞታ ላይ 40,000 ካሬ ሜትር የሚሆነውን በኃይል በመቀማት ለሁለት ባለሀብቶች ለግለሰቦች በመስጠት የህገ መንግስታዊ በደል ፈጽሞብናል። ይህንን ጉዳይ አስመልክቶ ከዚህ ቀደም ቤተ ክርስቲያኒቱ ጉዳዩን ለፍርድ ቤት አቅርባ ፍርድ ቤት ቦታው ቃለ ሕይወት ይዞታ መሆኑን ውሳኔ አስተላልፎ ባለበት ሁኔታ የከተማ አስተዳደሩ የግንባታ ሂደቱን ሆን ብሎ እያስተጓጎለ ስለነበረ ጉዳዩን ለሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስት እና ለፌዴራል መንግስት አቅርበን በከፍተኛ አመራር ደረጃ ኮሚቴ ተዋቅሮ ጉዳዩ በዝርዝር በጥልቀት እየታየ ባለበት ሁኔታ ሐምሌ 3 ቀን 2016 ዓ.ም የከተማ አስተዳደሩ የቤተ ክርስቲያኒቱን ይዞታ በመጣስ ግቢ ውስጥ በመግባት ወታደሮችንና ሌሎች የታጠቁ ኃይላትን ይዞ እንዲሁም የመሬት አስተዳደር ባለሙያዎችን በመጨመር ወደ ቤተ ክርስቲያኒቱ ይዞታ በመግባት ችካል በማስቀመጥ የቤተ ክርስቲያኒቱን ይዞታ ለግለሰቦች በማስተላለፍ ህገወጥ ተግባር ፈጽሟል። ጥያቄው ልማት ከሆነ ለምን ቤተ ክርስቲያኒቱ እንድታለማ ቅድሚያ አይሰጣትም የሚለው ሀሳብ ሁላችን የሚያግባባ ሲሆን ቤተ ክርስቲያኒቱ ከፍተኛ ገንዘብ በመመደብ ሙሉ በሙሉ ግቢውን ወደ ልማት በመቀየር ረገድ እየሰራች ባለችበት በዚህ ወቅት ለዓመታት በይዞታነት የያዘችውን ንብረት በኃይል በመቀማት የተወሰደው እርምጃ አንድ ቤተ ክርስቲያንን፣ አንድ ቤተ እምነትን፣ ጥቂት የወንጌል አማኝ እምነት ተከታዮችን ብቻ ሳይሆን 35 ሚሊዮን የሚቆጠረውን የወንጌል አማኝ የሚያሳዝን ተግባር መሆኑን ተመልክተናል። በመሆኑም መላው የወንጌል አማኞች በሀገር ውስጥና በመላው ዓለም የምትገኙ የሚዲያ አካላት ይህ ጉዳይ የህልውናችን ጉዳይ በመሆኑ ህገ መንግስታዊ መብታችን እስከሚከበር ድረስ ለሚመለከታቸው ለክልሉና ለፌዴራል መንግስት አካላት ጥያቄያችን ከማቅረብ ባሻገር ፍትህ እስከምናገኝ ድረስ የሚከፈለውን መስዋዕትነት ሁሉ በመክፈል አቅም የፈቀደውን ሁሉ እንድናደርግ ጥሪያችንን እናስተላልፋለን። በመሆኑም የሚመለከታችሁ የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችና የፌዴራል መንግስት አካላት ከፍተኛ አመራሮች ይህ ጉዳይ በማንኛውም የእምነት ተከታዮች ላይ ፈጽሞ ሊደረግ የማይታሰብ እንዲሁም የወንጌል አማኝ እምነት ተከታዮች ላይ ሆን ተብሎ የተነጣጠረ በታችኛው የመንግስት መዋቅር ላይ ተቀምጠው ህዝብ እንዲያገለግሉበት የተሰጣቸውን ስልጣን ያለ አግባብ በሚጠቀሙና የሀገርና የህዝብን ሰላም በማይፈልጉ አካላት በልማት ሰበብ እየተሰራ ያለውን ህገ መንግስቱን የጣሰ ስራ እንድታስቆሙልን እየጠየቅን የቤተ ክርስቲያኒቱ ከፍተኛ አመራሮችም ጉዳዩን ለመከታተል በሄዱበት በዚያው በቢሾፍቱ ከተማ ኩሪፍቱ ማዕከል ግቢ ውስጥ የታጠቁ ኃይሎች ግቢ ውስጥ ገብተው የማፈንና የማሸማቀቅ ስራ የተሰራ በመሆኑ መንግስት አስቸኳይ ምላሽ እንዲሰጠን በታላቅ አክብሮት እየጠየቅን ጉዳዩን በየወቅቱ በየጊዜው የተከታተል ለሚዲያ ይፋ የምናደርግ መሆኑን አሳውቃለሁ። አመሰግናለሁ። የመጀመሪያው ከቅዱሳን የሚጠበቀው ጸሎት ነው፣ ሀሳብ ነው። እንደ ወንጌል አማኞች በጋራ በህብረት መቆም የወንጌል አማኞች ሁሉ ፓስተር አይደለም፣ ሁሉ ቄስ አይደለም፣ ሁሉ ወንጌላዊ አይደለም። በተለያየ ሙያ ዘርፍ፣ በተለያየ የመንግስት ኃላፊነት ላይ የተቀመጡ፣ በተለያየ የንግድ ስራ ላይ የተሰማሩ አሉ።
ሁሉም ሰው ባለበት ስፍራ ሁሉ ለቤተ ክርስቲያን ድምጽ መሆን ያስፈልጋል። መሸማቀቅ መፍራት አስፈልጊ ነው ብለናና ከጸሎት ባሻገር ሁሉም የወንጌል አማኝ ባለበት ስፍራ ሁሉ አስተዋጽኦ ሊያደርግ ይገባል። የታጠቁ አካላት ወደ ግቢ ገብተው እርምጃ መውሰድ የጀመሩት አሁን አይደለም። ከደርግ ስርዓት ጀምሮ በየጊዜው ለወንጌል አማኝነት ተከታዮች ክፉ ጥላቻ ያላቸው ዛሬም መጤ አድርገው የሚያስቡ እምነቱን 35 ሚሊዮን የሚቆጠረውን ህዝብ እጅግ የሚነቁ ግለሰቦች ወይ ደግሞ ጥቂት ቡድኖች መንግስትንም ተቋምም ሊወክሉ የማይችሉ አካላት አሉ፣ ወደፊትም ሊሆኑ ይችላሉ። እኛ በዋነኛነት ወንጀልን በወንጀል አንከላከልም። ሀገሪቷ ላይ ህግ እንዳለ እናምናለን። የፍትህ ስርዓቱን በሚገባ እንጠቀማለን። የአስተዳደር መዋቅሮችን በሚገባ እንጠቀማለን። ድምፃችንን ሁላችንን በጋራ እናሰማለን። ግቢያችን ውስጥ በኃይል ሲገቡ ድንጋይ ይዘን ኮብልስቶን ይዘን ገጀራ ይዘን ወጥተን ከግቢ ውጡልን ብለን ግጭት አልፈጠርንም። ያደረግነው ለሚመለከታቸው መንግስት አካላት ማመልከት ነው። በእርግጥ የትኛውም የእምነት ተቋም ውስጥ እንደዚህ አይነት ድርጊት አይፈጸምም። የኃይል እርምጃዎች ስለሚወስዱ ወንጌላውያን በባህሪያችን የመጣንበትን ትሬንድ ችግሮች በሚፈጠሩ ጊዜ አንድ መጸለይ፣ ሁለት ለሚመለከታቸው አካላት ማስገባት። አሁን ላይ ግን ህዝቡ ጠያቂ፣ ሞጋች፣ ለምን ሆነ የሚል በሌላው እምነት ላይ የማይደረግ በእኛ እምነት ላይ ለምን ተፈጸመ የሚል ጥያቄዎች የማንሳት ሂደቱ ጠንክሮ ቀጥሏል። ህጉን ባልጣሰ መንገድ፣ ህገ መንግስቱን ባልተጣረሰ መንገድ፣ የሰው ህይወትን አደጋ ላይ በማይጥል መንገድ፣ ንብረትን አደጋ ላይ በማይጥል መንገድ ግን ማንም ከህግ በታች እንደሆነ ስለምና የትኛውም ከንቲባ የትኛውም የታጠቀ ኃይል ጸጥታ ድንበር የሚያስከብር ከተማ የሚጠብቅ አካል እኛን ነው የሚጠብቀን፣ ሌላ የሚጠብቁ አካል የለም። እኛን ሊጠብቅ ከተማን ሊጠብቅ ከተማ ውስጥ ያለውን ንብረት ተቋም ሊጠብቅ የተመደበ አካል ያንን እንደ ሌላ ሁለተኛ ዜጋ እንዳላችሁት አድርጎ ቤተ ክርስቲያን ግቢ ውስጥ ገብቶ የኃይል እርምጃ ወስዳለሁ ሲል እኛ ህገ መንግስታዊ መፍቱን በመጠቀም የፍትህ ስርዓቱን በመጠቀም አድርገናል። ዛሬ ጠዋት የቤተ ክርስቲያኒቱ መሪዎች፣ ከፍተኛ አመራሮች የተፈጠረውን ችግር ለማየት በሄዱበት ታጣቂዎች ገብተው ወስደዋቸዋል። በሰዓቱ ስሜት የተቀላቀለበት እንቅስቃሴ ቢደረግ በቢሾፍቱ ከተማ የሚገኙ ወንጌላውያን ወጥተው መሪዎቻችን መውሰድ አትችሉም ብሎ ቢከራከሩ ግጭት ይፈጠራል፣ የሰው ህይወት ሊጠፋ ይችላል። እኛ እነርሱ በሄዱበት መንገድ ብንሄድ ለሀገር ሰላም ተጨማሪ ሁከት መፍጠር አስፈላጊ ነው ስለማናምን መፍታችንን መጠቀም ስላለብን ከሚመለከታቸው መንግስት አካል ጋር ተደዋውለን የወሰዱት ሰዎች አንድ ቦታ ደርሰው መልሰው ልቀዋቸዋል። ግን ያለ አግባብ ፓትሮል ይዞ መጥቶ መኪና ይዞ መጥቶ መሪዎችን እንደ ወንጀለኛ እንደ ሌባ ጭነው የአንድ ትልቅ ተቋም መሪዎችን ማንቋሸሽ ማፈን፣ ይሄ በህግ ያስጠይቃል። የህግ ስርዓቱን እንቀጥልበታል። ማንንም ሰው ከጠያቂነት ጥፋት ያላቸው አካላት እንዳይጠየቁ የሚከለክል ህግ ስለሌለ ማለት ነው። ሌላው መግለጫዎች በየጊዜው ይሰጣሉ። የሚሰጡ መግለጫዎች ጥሩ ውጤት አላቸው። በሀገራችን ኢትዮጵያ አንዳንድ ጊዜ በሁሉም የእምነት ተቋማት ላይ አልፎ አልፎ ደግሞ በተናጠል አብዛኛውን ደግሞ በወንጌል አማኞች ላይ በደሎች ይደርሳሉ፣ ይታወቃል። ቤተ ክርስቲያን ማቃጠል፣ ምዕመናንን መደብደብ፣ ጸሎት ላይ ያሉ መግደል፣ እነዚያን ነገሮች አሉ። መንግስትን አሁንም አይወክሉም፣ መንግስትን አይወክሉም። የሰጠናቸው መግለጫዎች ከዚህ ቀደም ፍሬ አፍርተው የሚመለከታቸው የክልልና የፌዴራል መንግስት አካላት ኮሚቴ አዋቅሮ በከፍተኛ አመራር ደረጃ የሚመራ ኮሚቴ ተዋቅሮ ካውንስሉም ሰው ወክሎ አባል የሆነበት የተወረሱ ቤቶች በአስተዳደራዊ ችግር ውስጥ ያሉ ቦታዎችን አስመልክቶ መቃብር ስፍራን አስመልክቶ ኤቭሪቲንግ ነገሮችን የሚመረምር የሚያጠና ኮሚቴ ተዋቅሮ በፌደራል ደረጃ በከተማ አስተዳደር ደረጃ በየክልሉ ተዋቅሮ ጥሩ ስራ የተሰራ ነው ያለው። ከዚህ ቀደም ኦፊሻል ጥያቄ ጠይቀን ምላሽ ባላገኘንባቸው መግለጫዎችን በሰጠንባቸው በሁሉም ጉዳዮች ላይ ሁሉም ጉዳዮች የሚመለከታቸው ፌደራል አካላት ይዘውት ምላሽ ለመስጠት ምክክር ተደርጎ ኢንቨስቲጌት ተደርጎ ጥናት ተደርጎ በአዲስ አበባም ከአዲስ አበባም ውጭ ያለው በተለይ አሁን ችግር የተፈጠረበት የቢሾፍቱ ከተማ አስተዳደር ከንቲባ የሚመራው ከተማ ውስጥ ያለው የቃለ ሕይወት ኩሪፍቱ ማዕከል ግቢ ደርሰን አይተን ከንቲባውም ምክትላቸውም ሌሎች የእሳቸው ተወካዮችን ባሉበት መንግስት የፌደራል መንግስት ያዋቀረው ግብረ ኃይል ተገኝቶ አንድ ወር አልሞላውም አይተን ላዋቀረው አካል ሪፖርት ቀርቦ ምላሽ እየጠበቅን ያለ ነው። ይሄ የተደረገው መግለጫዎቻችንም ያቀረብነው ጥያቄም በፌደራል መንግስት ደረጃ ተሰሚነት እንዳገኙ ያሳያናል። አልተሰማም ማለት አንችልም። ውጤቱ ምንድን ነው ይጠበቅን ያለ ነው። የከተማ አስተዳደሩ የመንግስት መዋቅር እንደመሆኑ መጠን ይህ ኮሚቴ አነጋግሮት አጥንቶ ያቀረበውን ጥናት
የሚመለከተው በላይ አካል አይቶ ውሳኔ እስከሚሰጥ መጠበቅ ነበረበት። በዚህ መሃል ሐምሌ 3 ወደ ቃለዮት ኩሪፍቱ ማዕከል በመግባት እዛ ግቢ ያሉትን ሰራተኞች በማባረር በማሸማቀቅ ጥበቃዎችን በማባረር እንደዚህ አይነት ተግባር ፈጽሟል። ፊት ለፊት ያሉ የሚፈልጓቸውን ቦታዎች ችካል ተክለው አንድ ባለሀብት ጠርተው ድንበር እስከዚህ ድረስ ነው፣ ይሄን ያንተ ድንበር ማጠር ትችላለህ ተብሎ ወታደር ይዘው አድርገዋል። ይሄ ታሪካዊ ቅራኔ በህዝብና በመንግስት መካከል ይፈጥራል። መታወቅ ያለበት ነገር ይሄ ነው። አንተውም ቦታውን ለወሰዱ አካላትም ቤተክርስቲያን ከቤተክርስቲያን ተቀምጦ ተቆርሶ ለተሰጣቸው አካላትም ከባድ ነው። ለሚያለሙትም አካላት ጥያቄውን የልጅ ልጅ ድረስ ከዘመን ዘመን የሚሻገር ጥያቄ አድርገን ተዋዋለን እንጂ ይሄ ጥያቄ መቼም የሚቋጭ አይደለም። እንደዚህ አይነት ኢሹዎች የህልውና ጉዳዮች ስለሆኑ አንተውም። ነገር ግን ይህ ችግር ሲፈጠር ግቢ የገቡት ሰዎች ጋር ሌላ ግብግብ ፈጥረን በሰውና በንብረት ላይ ጉዳት እንዲደርስ ስለማያስፈልግ የካውንስሉ ከፍተኛ አመራሮች በዚህ ጉዳይ ተመካክረው ለሚመለከታቸው መንግስት አካላት በማመልከት ፍትህ ስርዓቱ እንዲከበር እናደርጋለን የሚል ተይዞ የህግ ባለሙያዎች ከትላንት ጀምረው የተጀመረውን የፍርድ ቤት ሂደት የማስቀጠልና ቦታው ላይ ያቀረብነው ጥያቄ እስኪመለስ ድረስ ቅሬታችን ለፍርድ ቤት ማቅረብ፣ በተጨማሪም ለሚመለከታቸው አስተዳደር አካላት በማቅረብ ውሳኔ እንዲሰጥ እየተሰራበት ነው የሚገኘው። በተለያዩ ቦታዎች እንዲህ አይነት ችግሮች አሉ። መቼ ነው የሚቀረፉት? እንግዲህ እንደ ሀገር አመለካከታችን የህሊና ውቅራችን ሊቀየር ያስፈልጋል። እምነት እኩል ነው፣ ሃይማኖት እኩል ነው። የሃይማኖት ነፃነት በሀገራችን አለ ብለን ካበቃን እኛ ቁጥራችን አናሳ በሆነባቸው አካባቢዎች ላይ ልንሰደድ ልንገፋ አይገባም። ወይም ከተማውን የሚያስተዳድረው ባለስልጣን የወንጌል አማኝ ተከታይ ባልሆነበት፣ ከንቲባው ወይም አስተዳዳሪው የወንጌል አማኝ እምነት ተከታይ ባልሆነባቸው ቦታዎች ላይ ልንገፋ አይገባም ብለን እናምናል። እዛ የተቀመጠው ባለስልጣን እምነቱን ሰው ማራመድ ያለበት የመንግስትን ስርዓት ነው። አሁን እየተደረገ ያለው ባለስልጣናት እምነታቸውን መሰረት በማድረግ የወንጌል አማኝ የሚባለውን ተቋም ቤተ ክርስቲያን ከስር ከመሰረቱ ማጥፋት ነው። ይሄ በደርግ አልተቻለም። ወንጌል በባህሪው ሲያሳድዱት የሚበዛ ሲያቃጥሉት የሚሰፋ እንጂ አንድ ከንቲባ ተነስቶ የሆነ ቦታ ስለቀማ የሚዳፈን ወንጌልም የለም፣ የሚጠፋ ወንጌልም የለም። ይሄ ሊታወቅ ይገባል። በመጣንበትም በሀገራችን ኢትዮጵያ ባለን ታሪክም ስደት ነበረ፣ ግርፊያ ነበረ፣ ቅሚያ ነበረ፣ ጭካኔው ነበረ። ግን ወንጌል አለ፣ ዛሬም ቤተክርስቲያን አለ። አሁን ቤተክርስቲያን የሚያሳድዱ ሰዎች እነሱ ይጠፋሉ፣ ወንጌል ደግሞ ይቀጥላል። ትውልዱ ይህንን ሀሳብ ይዞ ያስቀጥላል። ጥያቄያችንም እንቀጥላለን። እነሱም ተጽዕኖአቸውን ቢያቆሙ ጥሩ ነው። ካላቆሙ እነሱም ይቀጥላሉ፣ እኛም እንቀጥላለን። ግን አቤት ማለታችንን መሞገታችንን እስከምን ድረስ ነው የሚለው ምናልባትም ሰላማዊ ሰልፍ እስከ መውጣት ድረስ ህገ መንግስታዊ መፍታችን እናስከብራለን ማለት ነው። ህዝቡ ባለበት ስፍራው በመላ ሀገሪቱ ለቤተ ክርስቲያን ድምፅ በመሆን ሰላማዊ ሰልፍ እስከ መጥራት ድረስ ህገ መንግስታዊ መፍታቻችን እናስከብራለን ማለት ነው። ኖርማሊ በወረቀት ተናግረን መግለጫ ብቻ ሰጥተን የአንድ ቀን የአንድ ሳምንት መግለጫ አድርገን የምናቆመው እንዳልሆነ በዚህ አጋጣሚ እንድታውቁ ያስፈልጋል። ፍርድ ቤት የተጀመረ ሁኔታ አለ። ፍርድ ቤት ቦታው ንብረቱ የኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል መሆን ወስኗል፣ ውሳኔ አስተላልፏል። ፍርድ ቤት ከወሰነ በኋላ የከተማ አስተዳደሩ ፍርድ ቤትን ውሳኔ አያከብርም ወይ? አያከብርም፣ አይቀበልም። ይህም ብቻ አይደለም፣ በቢሾፍቱ ከተማ የሙሉ ወንጌል ቤተክርስቲያን ላይም እንደዚህ የሆነ በደል ደርሶ ፍርድ ቤት ለቤተክርስቲያን ወስኖ የፍርድ ቤት ትእዛዝ አይቀበልም የቢሾፍቱ ከተማ አስተዳደር። ስለዚህ መንግስትን ነው ወይ የሚወክለው ካል እኛ አሁንም በሙሉ ሀሳባችን የምንለው እዛ ጋ ያለው አስተዳደር በልማት ስም ሀገር እያለማው ነው በማለት ከግል ኢንቨስተሮች ጋር በመሻረክ ለግል ጥቅማቸው ኪሳቸውን ለማደለብ ህዝብን ከመንግስት ጋር በማጣላት ህዝብ በመንግስት ላይ እንዲነሳሳ በማድረግ ሰላም በሀገር እንዳይሰፍን፣ ሰላም እንደ ህዝቡ የሰላም አምባሳደር እንዳይሆን፣ ቅሬታ በህዝብ ውስጥ እንዲያድር በማድረግ ሆን ተብሎ ተቀነባብሮ የሚሰራ የጥቂት ሰዎች ቅንብር እንደሆነ ነው የምናስበው። ከንቲባው ይህንን ማስተካከል ይችላል። ካቢኔው ይህን ማስተካከል ይችላል። ከተማ ውስጥ ብዙ ቦታዎች አሉ የሚለሙ። ለምንድን ነው ቤተክርስቲያን ግቢ መምጣት የተፈለገው? ለምንድን ነው ቤተክርስቲያኒቱ እንድታለማ ጊዜ ማይሰጣት እድል ማይሰጣት? ደግሞ አሁን እያለማቸው ነው ሙሉ ግቢውን ቤተክርስቲያኒቱ። አላለማም አልቻለች አላለችም፣ አቅም የለኝም አላለችም። ይህ በሆነበት ሁኔታ ግለሰብ አምጥቶ
ቤተክርስቲያን ግቢ ውስጥ በማስገባት ቆርጦ የቤተክርስቲያን ይዞታ መስጠት ይሄ እንደቀላል የሚታይ አይደለም። ምናልባትም በቀጣይ ምን አይነት እርምጃዎች እንወስዳለን ሚለውን ሐሳብ የተከታተልን ጉዳዩን ለሚዲያ አካላት ይፋ የምናደርግ ይሆናል። አንዲች ኢንች መሬት ከዛች ቦታ ላይ ተቆርጦ ለግለሰብ አይሰጥም፣ ሊሰጥም አይችልም። ግለሰብ በዛ ግቢ ቤተክርስቲያን ውስጥ ገብቶ ሌላ ፋብሪካ ሊያቋቁም አይችልም። መንግስት ልማት ይስጥ፣ እኛ ልማቱ አንቃወምም። የልማት ቦታዎች ብዙ አሉ። ቢሾፍቱ ከተማ ውስጥ ቃልዮት ግቢ ብቻ አይደለም የልማት ቦታ ያለው፣ ከተማ በሙሉ ሰፊ ቦታ አለ። መሀል ከተማ ላይ ቦታዎች አሉ፣ እዛ ማልማት ይችላሉ። ከዚህ ውጭ ግን የቤተክርስቲያኒቱን ግቢ ለቀው እንዲወጡ በዚህ አጋጣሚ ለቢሾፍቱ ከተማ አስተዳደር ከንቲባና ለእሳቸው ካቢኔ የምናስተላልፈው መልእክት ከቤተክርስቲያን ላይ እጃቸውን እንዲያነሱ መልእክታችን እናስተላልፋለን። ሰልፋቸው፣ ውጊያቸው ቤተክርስቲያንን ከሚመራው ከእግዚአብሔር ጋር እንደሆነ ሊያውቁ ይገባል። በዚህ ጉዳይ እግዚአብሔርም ህዝብም ዝም አይልም። ይሄ የብዙ ሰዎች ጸሎት ያለበት ነው እና ሆን ተብሎ ቤተክርስቲያን ማሳደር ተገቢ አይደለም። አንዴ በመቃብር ስፍራ፣ አንዴ በሙሉ ወንጌል ቤተክርስቲያን፣ አንዴ በቃሎች ቤተክርስቲያን እየመጡ ይህን ማድረግ ተገቢ ለምንድን ነው? እዛ ከተማ ውስጥ ሰፋፊ ይዞታ የያዙ የሃይማኖት ተቋማቶች አሉ። ለምን ይነሱ ይለው ለልማት አልሰጡም? ቢሾፍቱ ከተማ ውስጥ ሰፋፊ ቦታ የያዙ ምናልባትም ከቃሎት በላይ የያዙ ከሙሉ ወንጌል በላይ የያዙ የሃይማኖት ተቋማት አሉ፣ ግለሰቦች አሉ። ለምን እርሱን አልሰጡም? ለምን አለማ የሚል ጥያቄ እዛ አልቀረም። ዛፍ የሞላበት ነው። ሄደን አይተናል፣ ጎብኝተናል። ለምንድን ነው እሱን ለግለሰብ ያልሰጡት? ምን ታስቦ ነው ሁለቱ የቃለ ሕይወትና የሙሉ ወንጌል ቤተክርስቲያን ግቢ ላይ ትኩረት ተደርጎ እየተሰራ ለሚለውን ለከተማው ከንቲባው ይህን መልእክት ማስቀመጥ እንፈልጋለን። መፍታችንን ለማስከበር የሚያስከፍለው መስዋዕትነት ሁሉ በመክፈል እስከ መጨረሻው እንሄዳለን። አመሰግናለሁ።